የእንግሊዝ መንግስት ባለም አቀፉ ጥምረት ኮቫክስ በኩል ለኢትዮጵያ ግማሽ ሚሊዮን ዶዝ አስትራዜኒካ የኮቪድ-19 መከላከያ ክትባት ድጋፍ አድርጓል። የክትባቱን ድጋፍ የጤና ሚኒስትር ዶክተር ሊያ ታደሰና በኢትዮጵያ የእንግሊዝ አምባሳደር አሌክስ ካሜሮን በተገኙበት ዛሬ ጠዋት በቦሌ ዓለም አቀፍ አውሮፕላን ማረፊያ ርክክብ ተፈጽሟል። በርክክቡ ወቅት በኢትዮጵያ የእንግሊዝ አምባሳደር አሌክስ ካሜሮን የእንግሊዝ መንግስትና ህዝብ ለኢትዮጵያውያን ያለውን አጋርነት ጥብቅ ወዳጅነት ለማጠናከር የታሰበ ድጋፍ መሆኑን ገልጸዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው የእንግሊዝ መንግስት ያደረገው ግማሽ ሚሊዮን የኮቪድ-19 መከላከያ ክትባቱ የመጀመሪያ ዙር ክትባት ወስደው ሁለተኛ ዙር ለሚጠብቁ ዜጎች እንደሚውል የተናገሩ ሲሆን በአዲስ አበባ እድሜያቸው ከ35 ዓመት በላይ ያሉ ሁሉም ዜጎችና ተጓዳኝ ህመም ያለባቸው ከ18 ዓመት በላይ የሆኑ ዜጎች በሁሉም የመንግስት የጤና ተቋማት በኩል ክትባቱን እንዲወስዱ ጥሪ አቅርበዋል። በተጨማሪ ሚኒስትሯ የእንግሊዝ መንግስት ላደረገው ድጋፍ ማመስገናቸውን የዘገበችው ሪፖርተራችን ኢየሩሳሌም ዳንኤል ናት። በሌላ ዜና በኢትዮጵያ ሶስተኛው ማዕበል ነው የተባለውና የተስፋፋ የመጣው የኮቪድ ተዋሲ እንደገና በማገርሸቱ ምክንያት በርካቶች በተዋሲው የተያዙ መሆናቸውን የጤና ሚኒስቴር እየገለጸ ይገኛል። በመሆኑም ባለፉት 24 ሰዓታት ውስጥ በተደረገ 5173 የላብራቶሪ ናሙና ምርመራ 688 ሰዎች በተዋሲው መያዛቸውን ሚኒስቴር መስሪያ ቤቱ በዕለታዊ ሪፖርቱ አመላክቷል። በሪፖርቱ እንደተገለጸው 11 ሰዎች በተዋሲው ሳቢያ ህይወታቸው ማለፉ የተነገረ ሲሆን 218 ሰዎች ደግሞ ከኮሮና ተዋሲ ማገገማቸውን ተመልክቷል። በአሁኑ ጊዜም የኮሮና ተዋሲ ያለባቸው ሰዎች ቁጥር 19882 ሰዎች መሆናቸውን ያመላከተው የጤና ሚኒስቴር ሪፖርት በአጠቃላይ እስካሁን በተዋሲው ሳቢያ ህይወታቸው ያለፈ ዜጎች ቁጥርም 4489 መሆኑን ገልጿል። ኮሮናን ከተመለከቱ ዘገባዎች ወጣ ስንል ደግሞ ባልደራስ ለእውነተኛ ዲሞክራሲ ፓርቲ የወቅቱን ሀገራዊ ሁኔታ አስመልክቶ የሰጠውን መግለጫ ነው የምናገኘው። ፓርቲው ለዝግጅት ክፍላችን በጽሁፍ በላከው መግለጫው የኢትዮጵያን እውነተኛ ትንሳኤ ለማብሰር የአማራ፣ የአፋር፣ የሶማሌና የሌሎችም ህዝባዊ ኃይሎች ከሌሎች ኢትዮጵያውያን የፖለቲካ ኃይሎች ጋር ጠንካራ ትብብር በማድረግና አደረጃጀት በመፍጠር ኢትዮጵያን ለመበታተን ተነስተዋል ያላቸውን ኃይሎች የማያዳግም ትምህርት እንዲሰጡ ጠይቋል። ፓርቲው አክሎም በአሁኑ ወቅት ኢትዮጵያን በእርስ በርስ ጦርነት፣ በረሃብ፣ የነገድ ፖለቲካ ባስከተላቸው ቀውሶች፣ በፍትህ እጦት፣ በኑሮ ውድነትና በመሳሰሉ ችግሮች ውስጥ ይገኛሉ ብያምናለሁ ብሏል። ለዚህም ከጥንት ጀምሮ በኢትዮጵያ ላይ የውጭ ኃይሎች እጃቸውን ለማሳረፍ ሲሰሩ መቆየታቸውንና አሁን ሀገራችን የምትገኝበት ቀውስም የዚሁ ማሳያ ነው ሲል የራሱን ማብራሪያ ያስቀመጠ ሲሆን ባለፈው ሳምንት የጠቅላይ ሚኒስትር ጽህፈት ቤት ያስተላለፈው ጥሪ ምንም እንኳን የዘገየ ቢሆንም አግባብነት ያለው ነው ብሏል ፓርቲው በመግለጫው። በመሆኑም ይህንን ፓርቲው ጸረ ኢትዮጵያ ሲል የገለጻቸውን ኃይሎች ጥምረት ማክሸፍ የሚቻለው የተለያዩ ህዝባዊ ኃይሎች ኢትዮጵያን ከሚያስቀድሙ ከሌሎች የፖለቲካ ኃይሎችና ከመንግስት ጋር የትግል ትብብር መፍጠር ሲችሉ ነው። ይህም ሀገሪቱ ከገጠማት ፈታኝ የፖለቲካና ወታደራዊ ችግር በአሸናፊነት ለመውጣት የሚያስችል የፖለቲካ ስልት ነው የሚል እምነት አለኝ ብሏል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ለጣቢያችን በላከው ጋዜጣዊ መግለጫ። የዘይት ገበያን ለማረጋጋት ከ36.5 ሚሊዮን ሊትር በላይ የምግብ ዘይት ምርት ወደ ሀገር ውስጥ ለማስገባት የግዢ ስርዓት እያጠናቀቅኩ ነው ሲል የንግድና ኢንዱስትሪ ሚኒስቴር ተናግሯል። ይህን ያለው ሚኒስቴር መስሪያ ቤቱ እየተከሰተ ያለውን የሸቀጦች ዋጋ መጨመር ለማስተካከል ይረዳ ዘንድ 31 ሚሊዮን ዶላር በመመደብ በኢትዮጵያ ኢንዱስትሪ ግብዓት አቅራቢ ድርጅት ከ24 ሚሊዮን ሊትር በላይና በንግድ ስራዎች ኮርፖሬሽን አማካኝነት 12.5 ሚሊዮን ሊትር በድምሩ ከ36.5 ሚሊዮን ሊትር በላይ የምግብ ዘይት ግዢ እየተከናወነ ነው ብሏል። ሚኒስቴር መስሪያ ቤቱ አክሎም የግዢ ስርዓቱ እንደተጠናቀቀ ምርቱ በፍጥነት ወደ ሀገር ውስጥ እንዲገባ ለማድረግ እየተሰራ መሆኑን ያስታወቀ ሲሆን ለክልሎችና ከተማ አስተዳደሮች በፍጥነት የሚደርስበት ስርዓት በመዘርጋቱ የማጓጓዝ ሂደቱ እንደተጠናቀቀ ለህብረተሰቡ እንደሚሰራጭ አስታውቋል። የምግብ ዘይት እጥረቱን ይፈታሉ በሚል በቅርቡ ወደ ስራ የገቡት ፋብሪካዎች አስፈላጊው የግብዓት አቅርቦት በሀገር ውስጥ እንዲሟላላቸው እንዲሁም በልዩ ሁኔታ የውጭ ምንዛሬ ተፈቅዶላቸው ድፍድፍ ዘይት ከውጭ በማስመጣት እያጣሩ ለገበያ እንዲያቀርቡ እየተደረገ ይገኛል ሲልም የንግድና ኢንዱስትሪ ሚኒስቴር ገልጿል። መረጃውን ያገኘነው ከንግድና ኢንዱስትሪ ሚኒስቴር ነው። በ
በስደት ቆይታው በተለያየ ምክንያት ከበርካታ ሀገራት ወደ ኢትዮጵያ ከተመለሱ ስደተኞች መካከል 77% የሚሆኑት ከመካከለኛው ምስራቅ ሀገራት መሆናቸው ተነገረ። ይህንን ያሉት ማዕከላዊ ስታቲስቲክስ ኤጀንሲ እና ለማቀፉ የፍልሰተኞች ድርጅት አይኦኤም አጥንቻለው ባሉት የዳሰሳ ጥናት ሲሆን ጥናቱ የ2013 ዓ.ም ሀገር አቀፍ የሰው ኃይልና ፍልሰት ባለድርሻ አካላት በተገኙበት ቀርቧል። ጥናቱ ወቅታዊ የሰው ኃይል የስራ ስምሪት የሀገር ውስጥ የስራ አጥና የስደት ተመላሾችን ሁኔታ የተመለከተ መሆኑ የተገለጸ ሲሆን በመረጃ ላይ ተመስርቶ ውሳኔ ለመስጠት ያስችላል ተብሏል። በክልሎች ላይ የተካሄደው ጥናቱ ባለም አቀፍ መመዘኛ መሰረት 49919 ቤተሰቦችን በናሙናነት መጠቀሙና ለስራ ዝግጁ የሆነ የሰው ሀብት ምጣኔ፣ የስራ አጥ ምጣኔ፣ ኮቪድ-19 ያደረሰው ጉዳትና የፍልሰተኞች ሁኔታ በጥናቱ ተመላክቷል። ከተለያዩ ሀገራት ወደ ኢትዮጵያ ከተመለሱ ስደተኞች መካከልም 77% ከመካከለኛው ምስራቅ፣ 13% የሚሆኑ ከአፍሪካ ሀገራት፣ በሌላ በኩል ኮቪድ-19 ባስከተለው ጫና ደግሞ 44% የሚጠጉ ቤተሰቦች ገቢያቸው መቀነሱን በጥናቱ ተገልጿል። ዝርዝር ዘገባውን በማታው የአዲስ ነገር ዜና መጽሔታችን ሃና አብደታ ይዛልን ትቀርባለች። በኖርዌይ የኢትዮጵያውያን ማህበረሰብና የሲቪክ ማህበራት አባላት ባካሄዱት የበይነመረብ ውይይት በሀገሪቱ ከተለያዩ አካባቢዎች ለተፈናቀሉ ወገኖች የሚውል 1,360,000 ብር ድጋፍ ማሰባሰባቸው ተነግሯል። በኖርዲክ ሀገራት የኢፌድሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ድሪባ ኩማ ዲያስፖራውን በማስተባበር ለሀገራዊ ፕሮጀክቶችና ወቅታዊ ጥሪዎች የሚያደርጋውን ድጋፍ ለማሳደግ እንደሚሰራ ገልጸዋል። በኖርዌይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በራሳቸው ተነሳሽነት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ፣ ለኮቪድ-19 ወረርሽኝ መከላከል ለሚሰራው ስራና በሀገሪቱ በተለያዩ ስፍራዎች የተፈናቀሉ ወገኖችን ለማገዝ ያደረጉ ስላለው ድጋፍ አመስግነዋል። መረጃውን ያገኘነው ከኢትዮጵያ ዲያስፖራ ኤጀንሲ ማህበራዊ ትስስር ገጽ ነው። በተያያዘ ዜና በአማራ ክልል ለተፈናቀሉ ከ670,000 በላይ ዜጎች ዩኒሴፍ ከመንግስት ጋር በመሆን ድጋፍ እየሰጠ መሆኑን ገልጿል። የተባበሩት መንግስታት የእርዳታ ድርጅት ዩኒሴፍ ኢትዮጵያ በአማራ ክልል የተፈናቀሉ ዜጎችን የድጋፍ ሁኔታ በተመለከተ ባወጣው መግለጫ በዋናነት ህጻናትን ቅድሚያ ተጠቃሚ የሚያደርግ የህይወት አድን ድጋፍ እያደረገ መሆኑ ተመልክቷል። ዘገባው የኢዜአ ነው።